ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ የፈጣን የጾም ለብለብ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። አንድ መካከለኛ ሳይዝ ያለው ቀይ ሽንኩርትና 6 ፍሬ ነጭሽንኩርት በዚህ መልኩ ከትፌ አዘጋጅቻቸዋለሁ። ቀዩን ሽንኩርት ድስት ውስጥ አደርግና በራሱ ውሃ በስለዋለሁ። ነጭ ሽንኩርቱን መጨረሻ ላይ ነው ማስገባው። አንድ ሾርባ ማንኪያ ዘይት አስገባና አብረው አቁላላቸዋለሁ። ሽንኩርቱን በዘይት ጥብስ አድርጌ አቁላልቻለሁ። አንድ የሻይ ማንኪያ በርበሬ አስገባና አብሬ አቁላላቻለሁ። አንድ ተለቅ ያለ ዝኩኒ በዚህ መልኩ ተለቅ ተለቅ አድርጌ ከትፌ አዘጋጅቻለሁ። ዝኩኒውን አስገባና አብሬ አቁላላቻለሁ። ዝኩኒው በጣም እንዳይበስልብን አድርገን ለአንድ ለሁለት ደቂቃ የሚያህል ለብለብ እናደርጋለን። አራት ቲማቲም አነሳነስ አድርጌ ከትፌ አዘጋጅቻለሁ። ቲማቲሙን አስገባና ደግሞ አብሬ ለብለብ አደርጋቸዋለሁ። ቲማቲሙ በጣም እንዲበስል ስለማልፈልግ እሳቱን በጣም ቀንስ አድርጌዋለሁ። አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ የመከለሻ ቅመም አስገባለሁ። ቅመሙን ካስገባው በኋላ እሳቱን አጥፍቻለሁ። በድስቱ ሙቀት ነው እዚህ ጋር ለብለብ ማደርገው። በመጨረሻም ሁለት ቃሪያ ከትፌ አዘጋጅቻለሁ። ቃሪያውንና ቀደም ብዬ ከተፈኩት ነጭ ሽንኩርት አስገባና በድስቱ ሙቀት ትንሽ አገለብጣቸዋለሁ። በጣም ቆንጆና ፈጣን የጾም ለብለብ አሰራር ነው። ሰርታችሁ ሞክሩት። ጣዕሙ ራሱ ልዩ ነው። በጣም ነው የምትወዱት። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላቹበት ሰላም ሁኑ።